ብዙ አይነት የዶሮ ሾርባ አዘገጃጀቶች አሉ። በመለኛ ገጽ ዛሬ አንዱን መንገድ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር ታገኙበታላችሁ። የተለያዩ ያበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ይህን ገጽ አጋሩልን። እንዲሁም በተጨማሪ የዩቲዩብ ገጻችንን ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉልን። በየቀኑ መንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳዘነጉ። ዛሬ ዶሮውን ለማዘጋጀት የዶሮ መላላጫ እንጠቀማለን። ጎርጓዳ ሳህን ውስጥ 2 ስላሽ የተከተፈ የዶሮ መላላጫ ትጨምራላችሁ። አሁን ዶሮውን እንቀምማለን። ዶሮውን ለመቀመም በግማሽ የቡና ማንኪያ ልኬት ጨው፣ ቀረፋ፣ ቁንዶ በርበሬ፣ ሮዝመሪ፣ ፓፕሪካና የነጭ ሽንኩርት ዱቄት እንጠቀማለን። እዚህ ጋር የዘረዘርኩላችሁ የእያንዳንዱ የቅመም አዘገጃጀት እዚሁ ገጻችን ላይ ስለምታገኙት መለኛ የሚለውን ስም በማስቀደም የቅመሙን ስም ጽፋችሁ ማግኘት ትችላላችሁ። እንዲሁም ቅመሙ ከዶሮ ጋር ተጣብቆ እንዲቀርላችሁ 4 የሾርባ ማንኪያ ዘይት ከላይ መጨመር ይኖርባችኋል። ዘይቱን ከጨመራችሁ በኋላ ያዘጋጃችሁትን ቅመም ግማሹን ጨምራችሁ በደንብ አርጋችሁ ትቀላቀሉታላችሁ። እዚህ ጋር በማንኪያ ከመቀላቀል ይልቅ እጃችሁን ብትጠቀሙ ይመረጣል። ታዲያ እጃችሁን በሚገባ መታጠብ እንዳዘነጉ። አይ ጓንት መጠቀም እንፈልጋለን ለምትሉ ጓንቱን መጠቀም ትችላላችሁ። ዶሮውን ምስሉ ላይ እንደምትመለከቱት በቅመሙ በደንብ ከተለወሰላችሁ በኋላ የዶሮ ጣዕም በጣም ቆንጆ እንዲሆን ከፈለጋችሁ ማቀዝቀዣ ውስጥ ከ2 እስከ 6 ሰዓት ማቆየት ትችላላችሁ። ማቀዝቀዣ ውስጥ የምታቆዩት ከሆነ ከላይ በክዳን መክደን ይኖርባችኋል። አሁን ዶሮውን እንጠብሳለን። ዶሮውን ለመጥበስ 1 የሾርባ ማንኪያ የገበታ ቂቤና 1 የሾርባ ማንኪያ ዘይት አስቀድማችሁ ታግላላችሁ። የጨመራችሁት ቂቤና ዘይት በደንብ ከጋለላችሁ በኋላ ቀመማችሁ ያዘጋጃችሁትን ዶሮ አንድ በአንድ ትጨምራላችሁ። ዶሮ ቶሎ የመጠበስ ባህሪ ስላለው በከፍተኛ ሙቀት ከ3 እስከ 6 ደቂቃ ካበሰላችሁት በኋላ መልሳችሁ ገልብጣችሁት ደግሞ ለ2 ደቂቃ ያህል ታበስሉታላችሁ። ከዶሮ ሾርባ በተጨማሪ ሌሎች የሾርባ አይነቶችን መማር ከፈለጋችሁ እዚሁ ገጻችን ላይ ታገኛችኋላችሁ። የብሮኮሊ፣ የቲማቲም፣ የሚኒስትሮኒ እና የአትክልት ሾርባዎች ሰሞኑን ተለቀዋል። ዶሮውን በከፍተኛ ሙቀት ለ4 ደቂቃ ያህል ከጠበስኩት በኋላ ምስሉ ላይ እንደምትመለከቱት አንድ በአንድ ገልብጨዋለሁ። ነገር ግን የምድጃችን አይነት ሊለያይ ስለሚችል እናንተ እያያችሁት ማገላበጥ ይኖርባችኋል። ምስሉ ላይ እንደምትመለከቱት በሁለቱም በኩል ወርቃማ ይዘት ይዞ ሲጠበስ አንድ በአንድ ታወጡታላችሁ። ዶሮ ከተጠበሰ በኋላ ይህንን ይመስላል። አሁን ደግሞ የአትክልት ግብዓቶቻችንን እንጠብሳለን። እዛው ዶሮ በጠበስንበት ድስት 2 ራስ ደቆ የተከተፈ ቀይ ሽንኩርት፣ 1 ባሮ ሽንኩርትና 5 ፍሬ ነጭ ሽንኩርት ጨምረን በደንብ አርገን እናማስለዋለን። ድስቱ ላይ የተጠበሰ የሚመስለው ነገር የራሱ የሆነ ጣዕም ስላለው ድስቱን ማጠብ አይጠበቅባችሁም። እዛው የአትክልት ግብዓቱን ጨምራችሁ ማማሰል ስትጀምሩ ከአትክልቱ ጋር በደንብ ይዋህድላችኋል። ነገር ግን እዚህ ጋር ቅባት ያነሰው ከመሰላችሁ የገበታ ቂቤ ወይም ዘይት መጨመር ይኖርባችኋል። እኔ የገበታ ቂቤ ከጨመርኩ በኋላ በደንብ አርጌ አማስየዋለሁ። የአትክልት ግብዓቱ በደንብ ከተጠበሰላችሁ በኋላ 1 የሾርባ ማንኪያ የፍርኖ ዱቄት ጨምራችሁ በደንብ ታማስሉታላችሁ። የፍርኖ ዱቄቱ ሳይጓጉል በደንብ አርጋችሁ መቀላቀል ይኖርባችኋል። የፍርኖ ዱቄቱን በደንብ አርጋችሁ ከቀላቀላችሁ በኋላ 2 የሾርባ ማንኪያ የቲማቲም ድል ጨምራችሁ በደንብ ታማስሉታላችሁ። በቤት ውስጥ የቲማቲም ድል ከሌላችሁ በደንብ የበሰለ ቲማቲም ለብቻው በመጥበሻ ጠብሳችሁ መጨመር ትችላላችሁ። የቲማቲም ድልውን በደንብ ካቀላቀላችሁት በኋላ 1 ብርጭቆ ወተት ትጨምራላችሁ። እዚህ ጋር ከወተቱ ይልቅ ክሬም ብትጠቀሙ ይመረጣል። ነገር ግን እንደኔ ክሬም ከሌላችሁ ወተት መጠቀም ትችላላችሁ። በኋላ ላይ ቺዝ ስለምንጨምርለት ቺዙ ሾርባውን የበለጠ ያወፍርልናል። ወተቱን ከጨመራችሁ በኋላ ለተወሰነ ደቂቃ በደንብ አርጋችሁ ታማስሉታላችሁ። ወተቱን የተወሰነ ደቂቃ ካማሰላችሁት በኋላ 1 የዶሮ መረቅ በ1 ብርጭቆ ውሃ በደንብ ታቀጥኑና ከላይ ትጨምራላችሁ። የዶሮ መረቁን ከጨመራችሁ በኋላ በደንብ አርጋችሁ ታማስሉታላችሁ። የዶሮ መረቅ እንዲሁም የአትክልት መረቅ እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። የዶሮ መረቁን ጨምራችሁ ለተወሰነ ደቂቃ ካንተከተካችሁት በኋላ ቅድም ያስተረፋችሁትን ቅመም ከላይ ትጨምራላችሁ። ቅመሙን ከጨመራችሁ በኋላ ለተወሰነ ደቂቃ ታንተከትኩታላችሁ።
ቀማሙን ጨምራችሁ ለተወሰነ ደቂቃ ካበሰላችሁት በኋላ ከላይ በደንብ ታጥቦ ተልጦ የተከተፈ ድንች ታስገባላችሁ። እኔ የተጠቀምኩት ሁለት አነስተኛ ድንች ሲሆን ነገር ግን እናንተ በዛ አርጋችሁ መጠቀም ትችላላችሁ። እንዲሁም ድንች ማስገባት ግዴታ አይደለም። ያለ ድንችም ሾርባው በጣም ቆንጆ ነው። ድንቹን አስገብታችሁ ድንቹ እስኪበስል ድረስ ጠብሰን ያዘጋጀነውን ዶሮ ላበላላመች እንዲሆን ሁለት ሹካ ወይም ቢላ በመጠቀም በደንብ አርጋችሁ ትበትኑታላችሁ። ከዶሮ መላላጫው በተጨማሪ የዶሮ ታፋ እንዲሁም እግር መጠቀም ትችላላችሁ። ልክ መላላጫውን እንደቀመምነው እንዲሁም እንደጠበስነው ሁላ የዶሮ ታፋውን ወይም እግሩን የምትጠቀሙ ከሆነ በተመሳሳይ መንገድ ማዘጋጀት ይኖርባችኋል። እኔ እየተጠቀምኩት ያለሁት የዶሮ አይነት የፈረንጅ ዶሮ ሲሆን ነገር ግን እናንተ ያበሻውን ዶሮ መጠቀም ከፈለጋችሁ ያበሻው ዶሮ ቶሎ ስለማይበስል ለረጅም ሰዓት መጥበስ እንዲሁም ማብሰል ይኖርባችኋል። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ የመለኛ የቴሌግራም ግሩፕ ላይ ቪዲዮ እንዲሁም ፎቶ አንስታችሁ ላኩልን። ሐሳብ እንዲሁም ማስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ ግሩፕ በሚል የመጠቀሚያ ስም ታገኙናላችሁ። የዶሮ ሾርባ ምስሉ ላይ እንደምትመለከቱት ቆንጆ ሆኖ እየበሰለልን ይገኛል። ድንቹ ቆንጆ ሆኖ እንዲበስልላችሁ እየከደናችሁ መሃል መሃል ላይ እየከፈታችሁ እያማሰላችሁ ማብሰል ይኖርባችኋል። ታዲያ እዚህ ጋር ከድናችሁ ሌላ ነገር መስራት የለባችሁም። ሊገነፍልባችሁ ስለሚችል ወይም ማማሰያውን ከላይ አስቀምጣችሁ መክደን ይኖርባችኋል። የመለኛን የዩቲዩብ ገጽ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳዘነጉ። ድንቹን ከድናችሁ በእንፋሎት በከፊል ካበሰላችሁት በኋላ በሹካ በተናችሁ ያዘጋጃችሁትን ዶሮ ከላይ ትጨምራላችሁ። ያዘጋጃችሁትን ዶሮ ከላይ ከጨመራችሁ በኋላ በደንብ አርጋችሁ ትቀላቀሉታላችሁ። የክረምት ወቅት ጠንከር እያለ እየመጣ ስለሆነ በመለኛ ገጽ ከዶሮ ሾርባ ውጪ ሌላ እንዳሳያችሁ የምትፈልጉት ማንኛውም የሾርባ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። ዶሮውን ሾርባ ውስጥ ካስገባችሁ በኋላ የዶሮ ስጋ የሾርባውን ጣዕምና ቃና በደንብ ውስጡ እንዲገባ ለተወሰነ ደቂቃ የምድጃችሁን የሙቀት መጠን መካከለኛ ላይ ታደርጉትና ለተወሰነ ደቂቃ ታማስሉታላችሁ። ዶሮውን ስትቀመሙ ጨው አርጋችሁ ስለቀመማችሁት የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። በተጨማሪ አንድ መርሳት የሌለባችሁ ነገር የጨመራችሁት የዶሮ መረቅ ጨዋማ ስለሆነ እዚህ ጋር የምትጨምሩት የጨው መጠን ላይ መጠንቀቅ ይኖርባችኋል። ጨውን ጨምራችሁ በደንብ ካዋሃዳችሁት በኋላ ቺዝ ትጨምራላችሁ። እኔ የተጠቀምኩት የቺዝ አይነት ሞዞሬላ ቺዝ ሲሆን ነገር ግን የፕሮቮሎኒ ቺዝ ብትጠቀሙም የበለጠ ተመራጭ ነው። ነገር ግን የፕሮቮሎኒ ቺዝ የምትጠቀሙ ከሆነ ፕሮቮሎኒ ቺዝ ጨዋማ ስለሆነ ጨው ከመጨመራችሁ በፊት ብትጠቀሙት ይመከራል። ሾርባው ላይ ቺዙን ጨምራችሁ በደንብ ካማሰላችሁት በኋላ አንድ የበሶ ብላ ቅጠል ከላይ ተጨምሩና እሳቱን ሙሉ ለሙሉ ታጠፉታላችሁ። በቤት ውስጥ የበሶ ብላ ቅጠል ከሌላችሁ ከዚህ በፊት ያሳየዋችሁን የበሶ ብላ ዱቄት ተጠቀሙ። አሁን የዶሮ ሾርባው ዝግጁ ሆኗል። ነገር ግን እኔ የበለጠ እንዲወፍርልኝ ስለፈለኩ እሳቱ ላይ ትንሽ አቆይቼዋለሁ። እናንተም የበለጠ እንዲወፍር ከፈለጋችሁ የምድጃችሁን የሙቀት መጠን መልሳችሁ ከፍ ታደርጉና ለተወሰነ ደቂቃ ማማሰል ትችላላችሁ። ምስሉ ላይ እንደምትመለከቱት ሾርባው እሳቱ ላይ በቆየ ቁጥር እየወፈረልን ይመጣል። ድንች መብሰል አለመብሰሉን ማየት ከፈለጋችሁ በማማሰያው ድንች ታወጡና በሹካ ለመስበር ትሞክራላችሁ። በሹካው ስጨፈልቁት ወዲያው ከተጨፈለቀላችሁ ድንቹ በስሏል ማለት ነው። ነገር ግን ጠንከር ያለ ከሆነ ለተወሰነ ደቂቃ ማንተክተክ ይኖርባችኋል። አሁን የዶሮ ሾርባው ዝግጁ ሆኗል።
አሳምረን እናቀርባለን። ብዙውን ጊዜ ሾርባ ስታቀርቡ ጎርጎድ ባለ ሳህን ብታቀርቡ ይመረጣል። እንዲሁም በተጨማሪ ቀደም ከተጠበሳችሁት ዶሮ የተወሰነ አስተርፋችሁ ሲታይ እንዲያምርና ለመብላት እንዲጋብዝ ከላይ የተወሰነ ዶሮ አድርጉበት። እኔ እንደማባያ ድርቆሽ አቅርቤያለሁ። ነገር ግን እናንተ ከፈለጋችሁ የተለያየ የተጠበሱ ዳቦዎችን ማቅረብ ትችላላችሁ። ድርቆሽ እንዴት እንደሚዘጋጅ መማር ከፈለጋችሁ ከዚህ በፊት ያሳየዋችሁን የድርቆሽ ፍርፍር ቪዲዮ ተመልከቱ። መለኛም በማስቀደም ድርቆሽ የሚለውን ቃል በማስከተል የድርቆሽ ፍርፍሩን ማግኘት ትችላላችሁ። የዶሮ ሾርባ እንግዲህ ይህንን ይመስላል። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የሾርባ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።